ይህ ክለብ ስሙን መቀየር ብቻ ሳይሆን ጠቅላላ አመራሩና ሊደርሺፑ ተቀይሯል። አሁን መቻል ያለበት ደረጃ እጅግ በጣም አርኪ ነው። ልክ እንደ ሞቶ የሀገር ቡድን ሆኖ እንዲቀጥል ማሸነፍ ጀምሯል። ዘንድሮ ደረጃው በጣም ጥሩ መጥቷል። ስለዚህ ይሄን ክለብ ለመደገፍ ምክንያት አያስፈልገው። ለመቻል የፈለኩት ነገር ባለ ደስኛል። ስለዚህ መቻልም ለሀገር ነው የሚጫወተው፣ ለኢትዮጵያ ነው። የሰራዊቱን ክብር ለማስጠበቅ በተወዳደርንበት ለማሸነፍ ነው። ሁልጊዜ ደጋፊ ደጋፊ መሰለሽ እንዴ? የመቻል አንድ እግር የላቸውም። በአንድ እግራቸው እየሄዱ ነው እኛን የሚደግፉት። ጉዳዩ አይደለም ጨዋታው እስኪያልቅ ድረስ በአንድ እግሮ እንደቆመ ያንን ውድድር አይቶ ይወጣል። የእነዚህ ስሜት በቃ እኛ ውስጣችን እንዴት እንደሚጎዳ ልነግርሽ አልችልም። ተሸነፈ መቻል። ካንጋሮ የሚባል በረኛ ነበረን። ጭንቅላቱን ይዞ በህይወቴ እንዲህ ተዋርጃ አላውቅም እያለ ሳያውቀው መሃል ሜዳ ሄደ። በስታዲየም መብራት የገዛ ጥላው መብራቱን ከፊቱ እየወሰደ ሶስት ሰው ሲያረግበት ሶስቱን ሰው ከየት መጡ እያለ አባሮ ለመቅደም ጥረት የሚያረግበት። ሹፌራችንም ያው ወታደር ነው። መካኒሳ ድልድይ ጋር ስንደርስ እኔ ዛን ጊዜ አልተጫወትኩ ነበርና ከፊት ነው አብር ያሉት። ትንሽ ይህን መኪና ውስጥ ልክተት ሆኑ ይህን ቡድን አሁን ይዤ መሄድ አለብኝ። ኳስና መረብ ካልተገናኘ አንተና እስር ቤት አብራችሁ ትገናኛላችሁ እየተባለ ከመልበሻ ስንወጣ ጠቅላላ ወደ እስር ቤት ነው የገባው። እኛ እኮ ስንሸነፍ ደሞዝ እንኳን እንዴት ወደ ደሞዝ አትሄጂም። በቃ እንዴት አድርገሽ ነው ከፊትሽ ደሞዝ ካለ አንቺ ዛሬ ከተሸነፍሽ አትሄጂም። መቻል ለኢትዮጵያ እግር ኳስም ትልቅ አስተዋጽኦ ያደረጉ ብዙ ተጫዋቾች አሉ። መቻል ለእኔ እኮ ምን እውቅና ሰጥቶኛል። የመቻል ቤት ፍቅር በእውነት መቼውም ማረሰው ማፈር ውስጥ ካልገባው